በተቀማጭነቱ ቻይና የሆነ ባይስ ዳንስ የተባለ ካምፓኒ መስራችና ዋና ስራ አስኪያጅ ዣንግ የሚንግ በዚሁ ድርጅት ውስጥ ቲክቶክ የተባለውን ዝነኛ የማህበረሰብ መገናኛ አውታር ፈጥሯል። የበዙ ዝግቦችን እያስከተለ ያለው ቲክቶክ መስራቹ ዣንግ የሚንግን አሜሪካ ሰላይ፣ ቻይና ደግሞ ከሃዲ በማለት እየከሰሱ አጣብቂኝ ውስጥ ከተውታል። ይህ አገራዊና ዓለም አቀፋዊ የማህበረሰብ መስተጋብር መፍጠሪያ መድረክ ታዲያ የራሱ የሆኑ አዎንታዊና አሉታዊ ገጽታዎችን ተላብሶ ቢሊዮኖችን ተደራሽ በማድረግ የማህበራዊ ሚዲያዎች ሁሉ ቁንጮ ሆኖ ፈጣን ጉዞውን ቀጥሏል። እኛም ዛሬ የዓለማችን ከፍተኛ ተጽዕኖ ፈጣሪ የሆነውን ቲክቶክ ውልደቱን እንዴት በዚህ መጠን የሰውን ቀልብ ሊቆጣጠር እንደቻለና አሁን የደረሰበትን ደረጃ እናስቀኛችኋለን። ቻናላችንን ሰብስክራይብ በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በከፍተኛ ፍጥነትና ተደራሽነት እየተመዘገዘገ ያለው በሀገራዊ አገላለጽ የተቃጠለ ማህበራዊ ሚዲያ የሆነው ቲክቶክን ቻይናዊው አዲስ ስራ ፈጣሪ ዣንግ የሚንግ እንደ አውሮፓውያን አቆጣጠር በ2012 ነበረ አምጦና ወልዶ ለዓለም አንካቹ ያለው። አንድ ቀን እንደ ጎግል ድንበር ያለሽ የሆነ ዓለም አቀፍ ኩባንያ የመገንባት ህልም የነበረው ይህ ግለሰብ ከጅምሩ ብዙሃኑን የቻይና ህዝብ መቆጣጠር የሚችል የማህበራዊ መድረክ ከፍቶ ሲያበቃ ከዚያም አልፎ ለቀሪው ዓለም ይህንን የተለየ ስራውን አስተዋውቋል። ለህዝብ ከተለቀቀ በመጀመሪያዎቹ 4 ዓመታት ውስጥ ገቢው 3 ቢሊዮን ዶላር አልፏል። ይህም እንደ ኔትፍሊክስ እና ፌስቡክ ካሉ ካምፓኒዎች በእጥፍ የበለጡ ገንዘብ እያገኘ ሲሆን ተደራሽነቱም በዓለም አቀፍ ደረጃ ታይቶ በማይታወቅ ፍጥነት እየተስፋፋ ነው። ይሄ ቀላል የቻይና አፕሊኬሽን ወይም መተግበሪያ እንዴት ብሎ በድንገት ዓለምን ተቆጣጠረ የሚለው የብዙሃኑ ጥያቄ ሆኗል። አሜሪካና ቻይና ሁልጊዜም በአይነ ቁራኛ በጥርጣሬ እንደሚተያዩ ይታወቃል። እናም የአሜሪካ ቴክኖሎጂ ኩባንያዎች ባይት ዳንስ በተባለው ቲክቶክን በወለደው ካምፓኒ ግስጋሴ በጣም ፈርተዋል። እንደ እውነቱ ከሆነ መፍራትም አለባቸው። ኩባንያው ከ2012 ጀምሮ በጥቂቱ ወራቶች ውስጥ በጣም የተሳኩ 12 የተለያዩ አፕሊኬሽኖችን ፈጥሯል። እንደ ሳቅ የሚያጭሩ አርዕስቶችን፣ ዘፈኖችን እንዲሁም ብዙ ቆነጃጅት ልጃገረዶች የመድረክና የብስክሌት ዳንስ ሲያስመለክቱ የሚያሳዩ ቪዲዮዎችን ለቀዋል። ይህም በዓለም ላይ የሚያሳድረውን ከፍተኛ ተጽዕኖ መገመት አያዳግትም። ለዚህ ቢዝነስ ታላቅ ተነሳሽነት የፈጠረው ዩቲዩብ እና ፌስቡክ በቻይና ውስጥ መታገዳቸው ሲሆን ዣንግም ይህንን እድል በመጠቀም ሀገሩም ሆነ ዓለም አቀፍ ተወዳዳሪ የሆኑ አፕሊኬሽኖችን ለመፍጠር የበለጠ ማሰብ እንደሚያስፈልግ ያውቅ ነበር። አንድ ቀን በባቡር ላይ ተቀምጦ ብዙ ሰዎች ጋዜጦችን ከማንበብ ይልቅ የእጅ ስልካቸውን ሲያፍተለትሉ ሲመለከት አጠቃቀማቸው በከፍተኛ ሁኔታ መጨመሩን አስተዋለ። እናም እሱ በሚሰራው መተግበሪያ በቅርቡ ሁሉንም አይነት መረጃ በስልኮች እንደሚያገኙ እምነት ያዘና ጊዜውን ጠብቆ እውን አደረገው። ቲክቶክ ስራውን የሚያቀላጥፍበት የስኬት መንገድ ወይም አልጎሪዝም በመባል የሚታወቀው ሂደት በፍጥነት የእያንዳንዱን ተጠቃሚ ፍላጎት በመረዳት አይፈለግ ይዘቶችን ከማቅረብ ይልቅ ደንበኛው የትኞቹን አይነት ትዕይንቶች እንደሚፈልጉ በትክክል በማወቅ ለእነሱ የሚሆነውን ነገር መስጠት ይችላል። ይህም ይበልጥ ትክክለኛ የሆነ በሄደ መጠን ተጠቃሚውን በጣም ሱስ የሚያስይዝና ትልቅ ስኬት ስለነበረ ሌሎች መሰል ኩባንያዎች ብዙም ሳይቆይ ሀሳቡን መገልበጥ ጀመሩ። ይህ የሆነበት ምክንያት ሰዎች ለድንገቴ ዜና የበለጠ ፍላጎት ስለነበራቸው ነው። በተጨማሪም ማህበረሰቡ የሚወዱትን ነገር እንዲማሩና ፈገግ የሚያደርጓቸውን ትዕይንቶች በሰፊው ማቅረቡን ተያያዙት። የካምፓኒው ኤክስፐርቶች ያለመታከት መረጃ በመሰብሰብ ከሰዎች አስተሳሰብ በመነሳት እጅግ ዘመናዊ አልጎሪዝም ስርዓት በመጠቀም የሚማርኩና ሱስ የሚያስይዙ ትዕይንቶችን መልቀቅ ጀመሩ። ለዚህም ስልት ይረዳቸው ዘንድ አዳዲስና አጫጭር ቪዲዮዎችን የፈጠሩ ሲሆን ይህ አዲስ መተግበሪያ 2017 ከቻይና ወጥቶ ሁላችንም የምናውቀው ዓለም አቀፍ ይዘት ተደራሽነት እንዲኖረው ተደረገ። ነገር ግን ቻይና የራሱ የሆነ የተለየ ስሪት ያለው በሀገሬው ዘንድ ዱዩን በመባል የሚታወቅ ቲክቶክ መሰል መተግበሪያ አላት። የቻይናው ስሪት የሰዎችን ፊት ለይቶ በማወቅ እነሱ የሚፈልጉትን ቪዲዮዎች መንጥሮ በማውጣት ይቀርባል። ከዛ ውጪ ከአንዳንድ ዋና ዋና የባህል ልዩነቶች በስተቀር አንድ አይነት ሲሆን፣ በሁለቱም ስሪቶች ላይ አንድ በጣም ተመሳሳይ ነገር አለ። እሱም እጅግ የዘመነ አልጎሪዝም ተጠቃሚ መሆናቸው ነው። የአልጎሪዝም ስርዓቱ የትኞቹን ቪዲዮዎች ይበልጥ እንደሚታዩ በፍጥነትና በተሻለ ሁኔታ ይገነዘባል። ከዚያም በጣም ብዙ አጫጭር ቪዲዮዎችን በጥቂት ደቂቃዎች ውስጥ ለተጠቃሚ ያስመርጣል። በሰውየው የቀደመ መረጃ ላይ ተመስርቶ እንደ ዩቲዩብ ካለው በተቃራኒ በአንድ ክፍለ ጊዜ ውስጥ 100 ቪዲዮዎችን ማየት ይቻላል።
ሁሉም ሰው በፍላጎቱ ላይ ጥገኛ ስለሆነ ስክሪኑን ባንሸራተተ ቁጥር ይበልጥ የሚያስደስት ቪዲዮ ያቀርብላል። ያም ከቲክቶክ ላይ አይነህን ሳትነቀል ማለቂያ የሌለ ቆይታ እንዲኖር ያደርጋል። በዚህ ስልት ላይ የቴክኖሎጂ ባለሙያዎች ብቻ ሳይሆኑ የስነ ልቦና ጠበብቶች ጭምር አበርክቷላቸው። የቁማርን ስልት በመጠቀም እንዴት አድርጎ የሰዎችን አእምሮ ለብዙ ሰዓት ገዝቶ መያዝ እንደሚቻል ይመራመራሉ። አፑን ስንጠቀም የቱ ጋራ ማቆም እንዳለብን እንዳናውቅ አእምሯችንን የሚያታልል ውጤት ሲሆን፣ የስልካችንን ስክሪን ወደ ላይ ስናንሸራተተው አዳዲስ ሊያውም ቀድሞ ካየነው ይበልጥ ማራኪ የሆኑ ቪዲዮዎችን በእጥፍ በማሳደግ ያቀርብልናል። ይህ ሰዎችን በቀላሉ ሱስ የሚያስይዝ ስልተ ቀመር ጥቅም ላይ ለማዋል የተለያየ እቅድ አውጥተዋል። አንደኛው እንደሚታወቀው በዩቲዩብ፣ ፌስቡክ እና ኢንስታግራም ብዙ ተከታዮችን ማፍራት ከባድ ሲሆን፣ በተቃራኒው ቲክቶክ ላይ ግን የበዙ ቪዲዮዎችን በመልቀቅ እይታዎችን በማበራከት ብዙ ተከታዮች እንዲኖሩ የሚያደርግ አልጎሪዝም ስላለው በቀላሉ ሰዎች እርስ በርስ ይተሳሰራሉ። ያ ደግሞ በዚያ መተግበሪያ ላይ ያለን ቆይታ ያራዝመዋል። ሁለተኛ፣ መተግበሪያውን ብዙ በተጠቀሙት ቁጥር አልጎሪዝሙ ስለ እርስዎ ፍላጎት ማወቅ ያስችለዋል። እዛ ላይ በመመስረትም የበለጠ የተሻሉ ይዘት ያላቸውን የእርስዎን ተወዳጅ ፕሮግራሞች እያከታተለ ጀባ ይሉታል። እና ይህ ማለቂያ የሌለው የማሻሻያ ዑደትን ይፈጥራል። በዚህም ምክንያት ብቅ ባሉ ቁጥር ማለቂያ የሌለው ጊዜዎትን አስረክበው ይወጣሉ። ሶስተኛው፣ ኢንስታግራም፣ ዩቲዩብ እና ስናች እና የመሳሰሉት መተግበሪያዎች ላይ ቪዲዮዎችን መጫንም ከጥብቅ ህጎቹ ሆነ ከአጠቃቀም አንጻር ከባድ ነው። ቲክቶክ ግን ከአሰራሩ ጀምሮ ሰዎች ቪዲዮዎችን በቀላሉ እንዲለቁ ያስችላቸዋል። ቲክቶክ ላይ ላሉት የአርትዖት ተግባራት ምስጋና ይግባውና ይዘትን ለመፍጠር በጣም ቀላል አድርጎታል። በእርግጠኝነት ይህንን መተግበሪያ የሚጠቀሙ ሰዎች ቢያንስ የተወሰኑ ተንቀሳቃሽ ምስሎችን በስማቸው ለቀዋል። ፈጣሪዎቹ ዓለም አቀፍ የመተግበሪያውን ስሪት በይፋ ካስጀመሩ በኋላ ዣንግ በቴክኖሎጂው ላይ ማንም ሊኖረው የማይችለውን ታላቅ ስልጣን ያለው ሰው ነበረ። እሱ የማህበራዊ ሚዲያው እብደት ሊጀምር እንደሆነ ተንብዮ የነበረ ሲሆን በቻይና ውስጥ በሚያስደንቅ ሁኔታ ታዋቂ ሆኖ ሲጨርስ፣ አሁን ግን በዓለም ዙሪያ ከታላላቅ የቴክኖሎጂ ግዙፍ ኩባንያዎች ጋር መወዳደር ጀምሯል። ከፌስቡክና ከዩቲዩብ በላይ ከፍተኛ ተጽዕኖ ያላቸውን ይዘቶች ለመለጠፍ በቲክቶክ ላይ በቢሊዮን የሚቆጠር ዶላሮችን አፍሰዋል። የቲክቶክ ስኬት በዚህ ደረጃ መከሰት መቻል ነበረበት፣ ምክንያቱም ሀያላን መንግስታትና የቀደሙት ማህበራዊ ሚዲያዎች ለቲክቶክ በጣም ዝቅተኛ ግምት ሰጥተውት ከባድ ተፎካካሪያቸው መሆኑን አልተገነዘቡም ነበር። እናም አሁን ሊያስቆሙት ቢሞክሩ እንኳን በጣም ዘግይተዋል። በዚህ ዘርፍ ከዚህ በፊት ታይቶ በማይታወቅ ሁኔታ ከምንም ተነስቶ በአንድ ጊዜ እጅግ በፈጠነ ዓለምን በእብደት መማረክ ችሏል። የሌሎቹን አዲስ ነገር ፈጣሪ ሰራተኞችና ተመልካቾች እንደሰረቀ እርግጥ ነው። ማስታወቂያ የሚሰሩ ካምፓኒዎች በሌሎች ማህበራዊ ሚዲያዎች ላይ ባለው አዝጋሚ እድገት በመበሳጨታቸው ፊታቸውን ወደ ቲክቶክ ያዞሩ ሲሆን 1 ሚሊዮንና ከዚያ በላይ ተከታዮች ያላቸውን ትልልቅ ተጽዕኖ ፈጣሪዎች ላይ ማነጣጠር ጀመሩ። ዎል ስትሪት ጆርናል ላይ እንደተገለጸው ካምፓኒዎቹ እስከ 1 ሚሊዮን ዶላር እንዲከፍሉ ተጠይቀው እንኳን አላንገራገሩም። በተለይ ደግሞ ዓለም አቀፉ ወረርሽኝ በተከሰተ ጊዜ ሁሉም ሰው በቤት ውስጥ እየተከነቸረ ጊዜ ያለ ገደብ በማህበራዊ ሚዲያ ላይ መጣድ መጀመሩ ይታወቃል። በዚህ ጊዜ የራስ ቪዲዮዎችን በቲክቶክ ላይ በመለጠፍ ከተራ እስከ ታዋቂ ሰዎች በመድረኩ ላይ ተንቀሳቅሰዋል። ለአብነትም ዝነኛው አርኖልድ ሸዋዚንገር ቲክቶክን የመቀላቀሉ ትልቅ ዜና ብዙዎችን የሳበ ሲሆን፣ አርኖልድም ስለ አፕሊኬሽኑ የሰማ ጊዜ አንዳንድ ለቀልድ ምንጭ የሆኑ ቪዲዮዎችና ነፃ ማስታወቂያዎችን ለቋል። ይህን ተከትሎ ትላልቅ ኩባንያዎች ቀጣዩን ፌስቡክ ለማግኘት ይፈልጉ ነበርና ቲክቶክ ላይ ባለው ጥቅጥቅ ባለው እንዲሁም ማለቂያ በሌለው ትዕይንት ላይ ማስታወቂያ ለማሰራት ተጨማሪ መዋለ ንዋይ በማፍሰስ በቀን 3 ሚሊዮን ዶላር ገደማ ያወጣሉ። ወረርሽኙ ዓለምን በጭንቀት ሲንጥ፣ ለቲክቶክ መስራቾች ግን ሰርግና ምላሻቸው ነበር። ታዲያ ለራሱ ይህን ያክል ስኬትን እያስተናገደ ያለው ቲክቶክ ብዙ ተግዳሮቶችን ማዘሉ ግን እሙን ነው። በተለይ ልጆች የወላጆቻቸውን አጠቃቀም ካስተዋሉ በኋላ ልክ እንደነሱ በመድረኩ ላይ ይሳለፋሉ። እንደ ዘገባዎቹ ከሆነ አንድ ሰው በአማካኝ በየቀኑ 8 ጊዜ ያህል መተግበሪያውን ይከፍታል። እናም የዘመኑ ልጆች እድገታቸው ቀድሞውኑ ፍንዳታ ነበርና የቲክቶክ ወረርሽኝ ሲከተል በእሳቱ ላይ ነዳጅ ጨምሯል። ልጆች በግል መልእክት መላላክ ይችላሉ። እናም ቲክቶክን ከሚመለከቱ ሰዎች ከአራቱ ውስጥ አንዱ ከ17 ዓመት በታች ናቸው ተብሎ ይታመናል። ብዙ ልጆች ወሲብ ቀስቃሽ ቪዲዮዎችን ከማየት አልፈው ማጋራቱንም ይቀጥላሉ። ለምሳሌ በመኪና ውስጥ ያለችና የሁለተኛ ደረጃ ትምህርት ቤት ዩኒፎርም የለበሰች ወጣት ልጅ በከፊል ተራቅቷ ቄንጠኛ ዳንስ ስትደንስ በሚያሳይ ልጥፍ ስር በመቶዎች የሚቆጠሩ የእኩዮቿ አስተያየቶች ተሰጥተዋል። አብዛኞቹም ታናናሾቿ ነበሩ። እናም እነዚህ ጉዳዮች ቲክቶክን እንዲብጠለጠል አድርገዋል። አዋቂዎች የትንሽ ልጆችን የቪዲዮ ክሊፖች ይመለከታሉ። ታዳጊዎችም የአዋቂዎችን ልጥፎች ይኮመኩማሉ።
ይሄ ደግሞ በኮሜንት ላይ እርስ በርስ ስለሚያስተሳስራቸው አልጎሪዝሙ ለልጆች የማይመጥኑ ይዘቶችን ይለቅላቸዋል። እንደዚህ ያሉ ትዕይንቶች በተለይ እንደኛ ላሉ ጥብቅ የግብረ ገብ እሴት ላላቸው ሀገሮች የሚፈጥረው ማህበራዊ ቀውስ ቀላል አይደለም። ጊዜን በመግደል ምርታማነትን ይቀንሳል። እንደ ኢትዮጵያ በዘር መቆራቆስ ባሉባቸው ሀገራት የውሸት መረጃን በማሰራጨት ፍጅትን ያባብሳል። ዘግናኝ ትዕይንቶችን በማሳየት ሰዎችን ለድብርትና ጭንቀት ይዳርጋል። እንደ እውነቱ ከሆነ በግማሽ ሰዓት ውስጥ በተለያዩ ዘገባዎች ከሚደረጉ ስርጭቶች 90% ቪዲዮዎች የመንፈስ ጭንቀት ጋር የተያያዙ ይሆናሉ ይባላል። ለምሳሌ በእኛው ሀገር ብንሄድ ይሻላል የሚል ርዕስ ያለው ቪዲዮዎችን በመልቀቅ ወጣቶች ራሳቸውን ሲያጠፉ ተስተውሏል። እንዲህ ያሉ ቀውሶች የማህበራዊ ሚዲያዎችን አዎንታዊ ፋይዳ ሳይረዱ በእነሱ ላይ ጊዜን ማሳለፍ አደገኛ መሆናቸውን አስረግጦ ማሳያ ነው። ይህንን ከባድ አደጋ የተረዱ አንዳንድ ሀገራት ቲክቶክ በመድራቸው ዝር እንዳይል የሚያደርግ እርምጃ የወሰዱ ሲሆን ከነዚህም ውስጥ አንዷ የሆነችው ህንድ በ2019 ቲክቶክ ላይ ግልጽ የሆነ ክልከላን አጽድቃ በአንድ ጀንበር ወደ 200 ሚሊዮን የሚጠጉ ተጠቃሚዎችን ከቲክቶክ ነጥላቸዋለች። ፓኪስታንም የጎረቤቷን ፈለግ ተከትላለች። ያኔ ታዲያ ቲክቶክ ለምን ታገድኩ በሚል ይግባኝ ቢጠይቅም ሀገራቱ ግን ወግድ ብለው በአቋማቸው ጸንተዋል። ሌላው የቲክቶክ በአይነ ቁራኛ ለመታየቱ ምክንያት ደግሞ የተለያዩ ሀገር መንግስታት የግዛታችንን መረጃ ይወስድብናል የሚል ነው። አፑን እንደተጠቀመው የሚናገረው ታዋቂው የሬዲት ፖስት ጋዜጠኛ ከመሰረቱ ቲክቶክም እንደ ሌሎቹ ማህበራዊ አውደ መረቦች ድብቅ የመረጃ ማሰባሰቢያ አገልግሎት እየሰጠ መሆኑን ገልጿል። የአሜሪካው የውጭ ጉዳይ ሚኒስትር በበኩላቸው ቲክቶክ ከበርካታ የቻይናውያን አፕሊኬሽኖች መካከል አንዱና በቀጥታ ወደ ቻይና ኮሚኒስት ፓርቲ መረጃን የሚልክ እንደሆነ ተናግረዋል። ከዚያም የዲሞክራትና የሪፐብሊካኑ የህግ አውጭ አካላት የመድረክ የደህንነት ግምገማ ካደረጉ በኋላ ለቻይና መንግስት የክትትል ሶፍትዌር ሊሆን እንደሚችልና በብሔራዊ ደህንነት ላይም ስጋት እንዳለው አመላክተዋል። አንድም ቲክቶክ በቻይና የስለላ ሽፋን ስር ከሆነ በሚልም ነበረ በአንዳንድ ሀገራት አገልግሎቶቹ የታገደው። የአሜሪካ ብሔራዊ ደህንነት ጉዳይ ተጠሪዎች ነገሩ እንዳሳሰባቸው ባያጠራጥርም መድረኩን ተጠቅመው ለራሳቸው ስራ የገነቡና በሚሊዮን ዶላሮች የሚያጋብሱ ብዙ የቲክቶክ ኮከቦች መዘጋቱ ስለሚያሳስባቸው ረጅም የሀብት እጃቸውን ዘርግተው በምድር አሜሪካ ቲክቶክ እንዳይከስም በብዙ ተሯሩጠዋል። በመጨረሻም የወቅቱ የአሜሪካ ዘዋሪ ትራምፕ በአሜሪካ ቲክቶክ ስራ ያቆም በሚለው ላይ እንደማይፈርሙ አረጋገጡ። ምክንያቱም ሲገልጹም ብዙ ገንዘብ ወደ ግምጃ ቤት እንደሚያስገባና የ5 ቢሊዮን ዶላር የትምህርት ፈንድም እንደሚፈጥር ተናገሩና የእገዳው ስምምነት ፈረሰ። በእርግጥም ቲክቶክም ሆነ ሌሎች መሰል መተግበሪያዎች የስልኮን ማይክሮፎን፣ ካሜራና እውቂያዎችን ጃክ በመጠቀም መተግበሪያዎቹ በስልክም ላይ ስላስተላለፏቸው ምስሎችና የተናገሯቸውን መልእክቶች መረጃ ይሰበስባል። የጎበኙትን የፍለጋ ታሪኮች፣ የቁልፍ ጭነቶችን፣ የእርስዎን አካባቢና መንገድ መረጃዎችን ሁሉ በመሰብሰብ ይይዛል። ይህ በማህበራዊ ሚዲያ መድረኮች የተለመደ አሰራር ነው። ታዲያ ለምን በቲክቶክ ላይ ብቻ ያነጣጠረ ዘመቻ አስፈለገ የሚሉ አካላትም አሉ። በጣም አሳሳቢው ደግሞ የህፃናት የግል መረጃ ጭምር እየሰበሰቡ ለባለስልጣኖች በመስጠት በሚሊዮን የሚቆጠር ዶላር እንደሚከፍሉ የሚነገር ሲሆን እንዳንዳንድ መረጃዎች ከሆነ በ6 ዓመትና በታች እድሜ ላይ ያሉ ህፃናት ሳይቀር የግል መረጃዎች ይበረበራሉ። ሌላው ሙሉ ለሙሉ አደገኛ የሆኑ ምርቶችን በማስተዋወቅ በይበልጥ ደግሞ ህፃናትን ከአመጋገብ ጋር በተገናኘ ለጉዳት ይዳርጋል። ጥራቱ ያልተጠበቀ የክብደት መቀነሻ ኪኒን፣ ህመም ማስታገሻዎችና የተከለከሉ ቪዲዮዎችን በተለይ ከአካል ጉዳተኞች በማነወርና መሰል ጸያፍ ትዕይንቶች ይስተናገዱባቸዋል። ስለ ቲክቶክ ስናወራ ግን ሁሉም አሉታዊ ጎኑ ብቻ አለው ማለት እንዳይደለ ልብ ሊባል ይገባል። መድረኩን ሚስጥር በደንብ የተረዱና የተለያየ ተሰጥኦ ባለቤት የሆኑ ግለሰቦች ስምና ዝናቸውን ተክለውበታል። በተጨማሪም ወፍራም እንጀራቸውን ማብስለውበታል። በተለይ የተለያዩ ሚዲያዎችና ፕሮዳክሽኖች ለመግባት ሲሞክሩ በሩ የተከረቸመባቸው ሰዎች የራሳቸውን ስራ ይዘው ብቅ ብለዋል። ለአብነትም በ2018 አንድ ኮሪያ ሲኦል ከተማ ውስጥ ይኖር የነበረ ስራ አጥ ወጣት ኪሱ ባዶ ስለሆነ የበዛ ጊዜውን በእህቱ ቤት ተኝቶ ያሳልፋል። ልጁ የኮሌጅ ትምህርቱን ያቋረጠው ታዋቂ የራፕ አርቲስት የመሆን ህልሙን ለማሳካት ሲል ነበር። በተለያዩ ርዕሰ ጉዳዮች ግጥምና ዜማዎችን ጽፎ ቢያዘጋጅም ማንም አያውቀውም ነበርና ስራውን ህዝብ ዘንድ የሚያደርስለት ያጣል። ቆይቶ ግን የሆነ ቀን ላይ ከመጠነኛ የፕሮዳክሽን ስራ ጋራ ከዘፈኖቹ አንዱን ቪዲዮ ቲክቶክ ላይ ይለቀውና በአጭር ጊዜ ውስጥ በከተማዋ እጅግ የተደነቀ ስራ ሆኖ ቁጭ አለ። ወጣቱ በድንገት ህይወቱ ሙሉ በሙሉ ተቀይሯል። በእኛም ሀገር የተለያየ ተሰጥኦ ባለቤት የሆኑ ወጣቶች የማንንም ደጅ መጥናት ሳያስፈልጋቸው በቲክቶክ ታሪካቸውን ሲቀይሩ እየተመለከትን እንደሆነ ሙን ነው።
እናም መዝናናትን በሚሹ በቢሊዮን የሚቆጠሩ ንቁ ተጠቃሚዎች የተጠለቀለቀው የቲክቶክ መድረክ ስፍር ቁጥር የሌላቸው የጥበብ ስራዎች እየተከናወነበት ይገኛል። ወዲህ ደግሞ ቲክቶክ የዲጂታል ግብይቱን ያሳልጥ ይዟል። የንግድ ሰዎች ብራንዳቸውን በቀላሉ እጅታ እንዲያገኙ ይረዳቸው ሲሆን ለተለያዩ ግለሰቦች ደግሞ ምርቶችን በማስተዋወቅና በመሸጥ የሥራ ዕድልን አመቻችቷል። እኛም እንላለን ይህን ማህበራዊ መድረክ ለበጎ ከተጠቀምንበት መልካም ይሆናል፣ ለክፋት ከተጠቀምንበት ደግሞ መጥፎ ይሆናል። ምርጫው ግን በእጃችን ነው። ወቅታዊና ወሳኝ በሆነው በዚህ የቲክቶክ ርዕሰ ጉዳይ ላይ ሐሳባችሁን ከታች ባለው አስተያየት መስጫ ላይ ያካፍሉን። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።